ቀደም ብለን ይሄን የሚከላከልበት ሞተራይዝድ የሆኑ ማሽኖችን ገዝተናል የተለያዩ ግባቶችን ወደ 6 አይነት ግባት ሰጥተናል ከኬንያ የመጡ ባለሙያዎች ግሩፖች አውሮፕላን ይዘው እንዲረጩ ሁለመናውን አሟልተን ኮምቦልቻ ላይ ተንሳይድ ላይ እየሰሩ ነው ያሉት ለተቀን በቀን 6 ጊዜ ኦልሞስት ወደ 10 ቀን አካባቢ ሆናል ርጭት እያካሄዱ ነው ቀጥለን የችግሩን ስፋትና መጠን የሚመጥን ድጋፍ ማድረግ ግብአት መስጠት እህል መድራት ሊሆን ይችላል እንሰሳት ሀብት ያሉትን እንሰሳት መግዛት ማገዝ ሊሆን ይችላል ሁለተኛው እሱ ነው ሶስተኛው መከላከል አራተኛው በዘላቂነት በምርምር መመለስ በህክምናም በመኖ ተገቢ የሆነ እርዳታ ለማድረግ የህብረተሰቡንም የራሱን የመቋቋም የኢንዲጂነስ ኖሌጅ ተጠቅሞ ዩኒቨርሲቲው በዛ ላይ እርምጃ ይወስዳል ማለት ነው። የተጎዱ የማህበረሰብ ክፍሎችን ልይታ በማድረግ ካለው የመንግስት መዋቅር ጋር ቅንጅት ፈጥሮ በአፋጣኝ እርዳታ የሚሹ ዜጎች ቀጥታ ድጋፍ የሚሹ ዜጎች ይኖራሉ። የተባባሰ ማህበራዊ ቀውስ ውስጥ ከመገባቱ በፊት የአደጋ መከላከል ስራዎችን በጋራ እንዲሰራ እንደ ቦርድ አቅጣጫ አስቀምጠናል። ባለ በሌላ አቅሙ ያሉትን የሰው ኃይል እውቀትም ፋይናንስም በመጠቀም ማህበረሰቡን ደግሞ በጋራ ሆኖ ከዚህ ችግር እንዲያወጣ እንደ ቦርድ ወስነናል።